እሺ ዛሬ ደግሞ የምናየው ዜሮ እንደ ኔጌቲቭ ኤክስፖነንት የሚለውን ፓርት እናያለን። መጨረሻ ላይ ኤክሰርሳይዝ ስሪ ፖይንቱ እናያለን። መጀመሪያ ግን እዚህ ጋር አክቲቪቲ ስሪ ፖይንት ቱ አለ፣ እሱ እናያለን ማለት ነው። አክቲቪቲ ስሪ ፖይንት ቱ ኢቫሉዌት ኢች ኦፍ ዘ ፎሎዊንግ ዩዚንግ ሎ ኦፍ ዚስ ነው የሚለን። ከዚህ በፊት እንደነገርኳችሁ ኤ ዘ ፓወር ኦፍ ኤን ኦቨር ኤ ዘ ፓወር ኦፍ ኤም ከተሰጠን ይሄ ቤዛቸው ከተመሳሰለ ምን ማድረግ እንችላለን ያለው ኤ ዘ ፓወር ኦፍ ዘ ዲግሪ ኦፍ ኖሚኔተር ማይነስ ዘ ዲግሪ ኦፍ ዶኖሚኔተር ማለት ወይ ደግሞ ኤክስፖነንት ኦፍ ኖሚኔተር ማይነስ ዘ ዲግሪ ኦፍ ዘ ኤክስፖነንት ኦፍ ዶኖሚኔተር ማለት እንዴት እናደርጋለን ብለናል። በዚህ ጊዜ ኢቺ ኤን ግሬተር ዛ መሆን አለበት ብለን ነበር። አሁን ግን ቢሆንም ባይሆንም ችግር የለውም የሚለውን እንዴት እዚህ አክቲቪቲ ላይ እንደምናይ እናያለን ማለት ነው። በዚህ መልኩ ስሩ ነው የሚለን። ኤ ላይ የተሰጠን ስሪ ዘ ፓወር ኦፍ ቱ ኦቨር ስሪ ዘ ፓወር ኦፍ ቱ ዋት ኢዝ ዘ ቫሉ ኦፍ ስሪ ዘ ቫሉ ኦፍ ዜሮ ነው። ይሄ ያው ስሪ ዘ ፓወር ኦፍ ቱ ኦቨር ስሪ ዘ ፓወር ኦፍ ቱ ማለት ነው። ይሄ ማለት ምን ማለት ነው? ቤዛቸው ይመሳሰላል። እንደምታዩት ስሪ ስሪ ነው ቤዛቸው። ስለዚህ ስሪ ዘ ፓወር ኦፍ ቱ ዘ ፓወር ዘ ዲግሪ ኦፍ ኖሚኔተር ቱ ነው። ዘ ዲግሪ ኦፍ ዶኖሚኔተር ቱ ነው። ሶ ቱ ማይነስ ቱ which is 3 the power of 0 ማለት 3 the power of 0 ማለት ሁሌም 1 ነው። 3 the power of 0 any number the power of 0 1 ነው የሚሰጠን ማለት ነው። ስለዚህ anything the power of 0 1 ነው ብላችሁ መያዝ ትችላላችሁ። እዚህ ጋር ያው negative 3 the power of 0 ይሄም 1 ነው ማለት ነው። ምንም ይሁን negative ሊሆን ይችላል። ያው negative 3 the power of 0 1 ነው። እንደዚሁ any number the power of 0 ለምሳሌ 0.1 the power of 0 ብንል 1 ነው በቃ። ይሄ አክቲቪቲ the power of 0 ሲሆን ምን ይሆናል የሚለው ሙሉ ነው የሚያሳየን። anything the power of 0 ምንድነው ማለት ነው? 1 ነው ማለት ነው። ለም ይሄንን መያዝ አለባችሁ። ወደሚቀጥለው እናልፋለን ማለት ነው። እዚህ ጋር አሁን ያልኳችሁ ነው የሚለን any thing the power of 0 a the power of less 0 ሊሆን ይችላል። any letter the power of 0 ሊሆን ይችላል። number the power of 0 ሊሆን ይችላል። ሁሌም 1 ነው ማለት ነው። እዚህ ጋር if a different from 0 then we define except ለምሳሌ a the power of 0 to be equal to 1 ነው። ነገር ግን 0 is the power of 0 is the power of 0 0 አይመጣም ዋን አይመጣም፣ ዜሮ ነው የሚመጣው። ስለዚህ እቺን ብቻ ነው ማለት ነው። ዜሮ ኤኒቲንግ ዘ ፓወር ኦፍ ዜሮ ዋን ነው ኤክሰፕት ዜሮ ማለት እንችላለን። ዊ ዱ ኖት አቴምፕት ቱ ጊቭ ኤኒ ሚኒንግ ቱ ኤክስፕሬሽን ዜሮ ዘ ፓወር ኦፍ ዜሮ ኢት ሪሜን አንዲፋይንድ ነው ማለት ነው። ዜሮ ዘ ፓወር ኦፍ ዜሮ አንዲፋይንድ ነው፣ ሪሜን አንዲፋይንድ። ምክንያት ልናቀርብለት አንችልም ወይ ደግሞ ሚኒንግ ልንሰጠው ፕሩፍ የተደረገ አይደለም፣ ነገር ግን አንዲፋይንድ ነው ማለት ነው። ስለዚህ ዜሮ ዘ ፓወር ኦፍ ዜሮ ዜሮ ዘ ፓወር ኦፍ ኤኒቲንግ ወይ ደግሞ ዘ ፓወር ኦፍ ዜሮ ማለት ነው። ኤኒቲንግ ዘ ፓወር ኦፍ ዜሮ ዋን ነው ኤክሰፕት ዜሮ ማለት ነው። ሶ ይሄንን በዚህ መልኩ ካየን ወደሚቀጥለው እንሄዳለን ማለት ነው። ይሄ እንደዚህ ኔጌቲቭ ሲሆንስ ቅድም ምን ብለን ነበር? ለምሳሌ ኤ ዘ ፓወር ኦፍ ኤም ኦቨር ኤ ዘ ፓወር ኦፍ ኤን ብንባል እንደዚህ ቅድም ከዚህ በፊት ያየነው ቪዲዮ ላይ ኤም ማይነስ ኤን ነው ብለን ነበረ። ከዛ ግን ይቺ ኤም ግሬተር ዛን ኤን መሆን አለባት ለጊዜው ተባብለናል። ኔጌቲቭ ኤክስፖነንትን እስከምናይ ድረስ ነበር ያለው። አሁን ኔጌቲቭ ኤክስፖነንትን ልናይ ስለሆነ ኤምም ኤንም ኤኒ ቲንግ ኤኒ ነምበር መሆን ይችላሉ፣ መበላለጥ ማነስ ይችላሉ ማለት ነው። ስለዚህ እዚህ ጋር አሁን ለምሳሌ ኤ ዘ ፓወር ኦፍ ኔጌቲቭ ኤን ብንሰጥ ምን ማለት ነው? ዋን ኦቨር ኤ ዘ ፓወር ኦፍ ፖዘቲቭ ኤን ማድረግ እንችላለን። ይሄንን ፖዘቲቭ ማድረግ ስንጨምር ስንፈልግ ሪስፕሮካል እናደርገዋለን ማለት ነው። ለምሳሌ ሌላ ደግሞ ኤ ዋን ኦቨር ኤ ዘ ፓወር ኦፍ ኔጌቲቭ ኤን ቢሰጠን ይሄ ማለት ከማጋ እኩል ነው፣ ኤ ዘ ፓወር ኦፍ ኤን ጋር እኩል ነው ማለት ነው። ይህንን በዚህ መልኩ ለመያዝ ሞክሩ። እዚህ ጋር ዲፊኒሽን ዜሮ እንደ ኔጌቲቭ ኤክስፖነንት የሚለውን ዲፋይን ስናደርገው ስለዚህ
definition 3.2 ይሄንን 0 እንደ negative exponent የሚለውን ዲፋይን ስናደርግ if n is positive integer a different from 0 መሆን አለበት then a the power of 0 1 ነው ማለት ነው anything the power of 0 1 except a 0 the power of 0 is undefined ነው እቺን ብቻ 0 the power of 0 ብቻ ነው undefined እንጂ ሌሎቹ anything the power of 0 ካልን 1 ነው ማለት ነው እንደገና negative exponent አሁን ያልኳችሁ ማለት ነው a the power of negative n ከተባለን ይሄንን ፓወሩን ኤክስፖነንት ወይ ደግሞ ኤክስፖነንቱን ኔጌቲቭ የነበረው ፖዚቲቭ ለማድረግ ስንፈልግ ሪሲፕሮካል አድርገን ከዛ ኤ ዘ ፓወር ኦፍ ፖዚቲቭ ኤን ማለት እንችላለን ኔጌቲቭ ኤን የነበረው ማለት ነው ይሄንን በዚህ መልኩ ማስተላለፍ ኢቫሉዌት ዘ ፎሎዊንግ ኤግዛምፕል ሰብል ላይ ኤኒቲንግ ዘ ፓወር ኦፍ 0 1 ነው ብለ ስለዚህ 1 ይሆናል ይሄኛው ኤኒቲንግ ዘ ፓወር ኦፍ 0 1 ነው ኤኒቲንግ ዘ ፓወር ኦፍ 0 ፍራክሽን ምንም ይሁን 1 ነው ይሄ 1 ነው ማለት ነው ስለዚህ ሁሉ መልሱ 1 ነው ማለት ነው ለዚህ ኤግዛምፕል እዚህ ላይ ማየት ይችላልላችሁ በተመሳሳይ ሁኔታ ወደ ኤግዛምፕል 8 ስንሄድ ኢቫሉዌት ዘ ፎሎዊንግ ነው የሚለው ስለዚህ ይሄንን ብናይ አሁን ኤ ላይ የተሰጠንን ምንድነው የሚለው 3 ዘ ፓወር ኦፍ ኔጌቲቭ 2 ይሄ ማለት ምን ማለት ነው ምን ብለናል ፖዚቲቭ ኤክስፖነንቱን ፖዚቲቭ ለማድረግ ይሄንን ሪሲፕሮካል ማድረግ ነው ብለናል ስለዚህ ምን ይሆናል ማለት ነው 1 ኦቨር 3 ዘ ፓወር ኦፍ 9 ይሆናል ይሄ ማለት ደግሞ ምን ማለት ነው 1 ሶሪ 3 ዘ ፓወር ኦፍ 2 ማለት ነው እዚህ ጋር 9 ሳይሆን ኤክስፖነንቱን አንቀየርም እዚህ ጋር ፖዚቲቭ ብቻ ነው የምናደርገው ማለት ነው ስለዚህ ኤክስፖነንቱ እዚህ ጋር 2 ነው ሶ 3 ዘ ፓወር ኦፍ 2 ማለት 9 ነው ስለዚህ 1 ኦቨር 9 ብለን መመለስ እንችላለን እንደዚሁ b ላይ የተሰጠን 2 ኦቨር 3 ዘ ፓወር ኦፍ ኔጌቲቭ 3 ይሄንን ፖዚቲቭ ለማድረግ ይሄንን ቁጥሩን ማለት ሪሲፕሮካል የምናደርገው ስለዚህ ይሄን ሪሲፕሮካል ስናደርገው ሪሲፕሮካል ኦፍ 3 2 ኦቨር 3 ምንድነው የሚሆነው 1 ኦቨር 2 ኦቨር 3 ማለት ነው ይሄ ማለት ደግሞ ገልብጠን ማብዛት ነው ስለዚህ 1 ታይምስ 3 ኦቨር 2 ነው የሚሆነው ማለት ነው ስለዚህ 3 ኦቨር 2 ነው ማለት ነው ሪሲፕሮካል ሲሆን ሶ 3 ኦቨር 2 ዘ ፓወር ኦፍ 3 ፖዚቲቭ 3 እናደርጋለን ማለት ነው ይሄንን ሪሲፕሮካል አቀያየር ነው ማለት ነው ስለዚህ 3 ኦቨር 2 ዘ ፓወር ኦፍ 3 ማለት ስንት ሆነ ይሄ ማለት ደግሞ ከዚህ በፊት እንዳየነው 3 ዘ ፓወር ኦፍ 3 ኦቨር 2 ዘ ፓወር ኦፍ 3 ማድረግ እንችላለን 3 ዘ ፓወር ኦፍ 3 27 ነው 2 ዘ ፓወር ኦፍ 3 ደግሞ 8 ነው ስለዚህ 27 ኦቨር 8 ማለት እንችላለን ሲ ላይ የተሰጠንን 1 ኦቨር 2 ዘ ፓወር ኦፍ ኔጌቲቭ 2 ነው የሚለው ይሄን ፖዚቲቭ ለማድረግ ይሄን ሪሲፕሮካል እናደርጋለን 1 ኦቨር 2 ሪሲፕሮካል ኦፍ 1 ኦቨር 2 ምንድነው የሚሆነው ይሄ ምንድነው የሚሆነው 1 ኦቨር 1 ኦቨር 2 ነው የሚሆነው ይሄን ገልብጠን ስናበዛው ምን ይሆናል 1 ታይም 2 ኦቨር 1 ማለት ነው ስለዚህ 2 ይሆናል ማለት ነው ስለዚህ ይሄን ሪሲፕሮካል ስናደርገው 2 ዘ ፓወር ኦፍ ኔጌቲቭ 2 ማለት ሪሲፕሮካል ያርገን ፖዚቲቭ ማድረግ እንችላለን ብለን ስለዚህ 2 ዘ ፓወር ኦፍ 2 ይሆናል 2 ዘ ፓወር ኦፍ 2 ማለት ደግሞ 4 ነው ስለዚህ ሲ 4 ይሆናል ማለት ነው ቀላል ነው በዚህ መልኩ እንድታዩት ያስፈልጋል ማለት ነው ወደ ኤክሰርሳይዝ 3.2 እናልፋለን ኢቫሉዌት ዘ ፎሎዊንግ ነው የሚለው 4 ዘ ፓወር ኦፍ 0 ኤኒቲንግ ዘ ፓወር ኦፍ 0 1 ነው ብለናል ማንኛውም ቁጥር ፓወሩ 0 ከሆነ 100 ሊሆን ይችላል 1 ሚሊዮን ሊሆን ይችላል ዘ ፓወር ኦፍ 0 ካደረግነው 1 ነው ስለዚህ ይሄ 1 ነው ማለት ነው ይሄኛው 1 ነው ማለት ነው ኤክሰፕት ግን 0 0 ዘ ፓወር ኦፍ 0 አንዲፋይንድ ነው ኤኒቲንግ ሁሉ ነገር ዘ ፓወር ኦፍ 0 ካደረግነው 1 ነው ኤክሰፕት 0 ማለት ነው ስለዚህ 0 ዘ ፓወር ኦፍ 0 አንዲፋይንድ ነው እሱን ትይዛላችሁ እዚህ ጋር ይሄ ቁጥር ነው 0 አይደለም ስለዚህ ኤኒቲንግ ዘ ፓወር ኦፍ 0 1 ነው ስለዚህ ይሄኛውስ 2 ዘ ፓወር ኦፍ ኔጌቲቭ 3 ዘ ፓወር ኦፍ ኔጌቲቭ ኤክስፖነንቱ ኔጌቲቭ ከሆነ ምንድነው የምናደርገው ነው ያለው ኤክስፖነንቱ ኔጌቲቭ ከሆነ ቁጥሩን ሪሲፕሮካል እናደርጋለን ቤዙ ማለት ሶ ሪሲፕሮካል ኦፍ 1 ሪሲፕሮካል ማለት ለምሳሌ
ለምሳሌ የሶስት ሬሲፕሮካል ማን ነው? ዋን ኦቨር ስሪ መገልበጥ ማለት ነው። የአምስት ሬሲፕሮካል ዋን ኦቨር ፋይቭ እንደዚህ ማድረግ ነው ሬሲፕሮካል። ሶ የሁለት ሬሲፕሮካል ምን ይሆናል ማለት ነው? ዋን ኦቨር ቱ ማለት ነው። ከዛ ፖዘቲቭ ዲግሪውን ፖዘቲቭ ማድረግ እንችላለን። ሶ ይህ ማለት ደግሞ ምን ማለት ነው? ዋን ኦቨር ቱ ዘ ፓወር ኦፍ ስሪ ማለት ነው። ይህ ማለት ምን ይሆናል? ዋን ኦቨር ኤይት ማለት ነው። ስለዚህ ለዲ መልሳችን ዋን ኦቨር ኤይት ነው ብለን መመለስ እንችላለን። ኢ ላይ ስንሄድ ኢ ላይ የተሰጠን ቴን ዘ ፓወር ኦፍ ኔጌቲቭ ቱ ማለት ነው። ቴን ዘ ፓወር ኦፍ ኔጌቲቭ ቱ ሬሲፕሮካል ኦፍ ኤኒ ነምበር ዋን ኦቨር ዘ ነምበር ነው አለ የምናደርገው። ስለዚህ ሬሲፕሮካል ኦፍ ቴን ምንድን ነው የሚሆነው? ቤዙን ሬሲፕሮካል እናደርግና ዲግሪውን ፖዚቲቭ እናደርጋለን። ስለዚህ ዋን ኦቨር ቴን ዘ ፓወር ኦፍ ቱ ይሆናል ማለት ነው። ይሄ ማለት ዋን ኦቨር 100 ይሆናል ማለት ነው። ኤፍ ላይ ስንሄድ ደግሞ ምንድን ነው የተሰጠን? ቤዛችን ስሪ ኦቨር ፎር ዘ ፓወር ኦፍ ኔጌቲቭ ስሪ ነው አይደለ? ይሄ ሬሲፕሮካል ኦፍ ስሪ ኦቨር ፎር ፎር ኦቨር ስሪ ነው። ወይ ደግሞ እንዴት መጣ ለሚለው ስሪ ኦቨር ፎር ማለት የዚህ ሬሲፕሮካል ዋን ኦቨር ስሪ ኦቨር ፎር ማለት ነው። ይሄ ማለት ደግሞ ሬሲፕሮካል ወይ ደግሞ አንድ ሲባዛ አራት ሶስተኛ ነው የምናደርገው። ይህ ማለት ምን ይሆናል ማለት ነው? አራት ሶስተኛ ይሆናል ማለት ነው። ስለዚህ የሶስት አራተኛ ሬሲፕሮካል ምን ይሆናል? ወይ ደግሞ ባጭሩ ዶኖሚኔተሩ ኖሚኔተር፣ ኖሚኔተሩም ደግሞ ዶኖሚኔተር ማድረግ ነው። ስለዚህ የዚህ ኖሚኔተር ስሪ ነው፣ የዚህኛ ዶኖሚኔተሩ አራት ነው። ስለዚህ አራትን ኖሚኔተር እናደርጋለን፣ ስሪን ደግሞ ዶኖሚኔተር። ሶ ፎር ኦቨር ስሪ ዘ ፓወር ኦፍ ኔጌቲቭ ስሪ የነበረው ፖዘቲቭ ስሪ ይሆናል ማለት ነው። ይህ ማለት ምን ማለት ነው? ፎር ዘ ፓወር ኦፍ ስሪ ኦቨር ስሪ ዘ ፓወር ኦፍ ስሪ ነው። ፎር ዘ ፓወር ኦፍ ስሪ ማለት 64 ነው። ስሪ ዘ ፓወር ኦፍ ስሪ ማለት 27 ነው። ስለዚህ 64 ኦቨር 27 ይሆናል ማለት ነው። ወደሚቀጥለው ስናልፍ የመጨረሻው ጂ ነው። ጂን ለመስራት ምን እናደርጋለን? የዚህ ቤዙ ስንት ነው? ዋን ኦቨር ቱ ነው አይደለ? ኤክስፖነንቱ ደግሞ ኔጌቲቭ ፋይቭ ነው። ስለዚህ ይሄንን ዶኖሚኔተር ኖሚኔተር ኖሚኔተር ዶኖሚኔተር እናደርጋለን። ስለዚህ እዚህ ጋር ኖሚኔተሩ ዋን ነበር፣ ዶኖሚኔተሩ ቱ ነው። ቱን ዶኖሚኔተር እናደርጋለን። ቱ ዘ ፓወር ኦፍ ዋን ዘ ፓወር ኦፍ ኔጌቲቭ ፋይቭ ነበር ዶኖሚኔተር እና ወይ ደግሞ ሬሲፕሮካል ስላደረግ ነው ዘ ፓወር ኦፍ ፋይቭ ይሆናል ማለት ነው። ይህ ማለት ቱ ዘ ፓወር ኦፍ ፋይቭ እንደማለት ነው፣ ዊች ኢዝ 32 ማለት ነው። ስለዚህ ለዚህ መልሳችን 32 ብለን መመለስ እንችላለን ማለት ነው። ስለዚህ ይህን ኤክሰርሳይዝ አጭር ስለሆነ በቀላሉ ጨርሰናል። ኔክስት ታይም ሰመራይዝ እናደርገዋለን። ሎ ፎር ኢንቲጀር ኤክስፖነንት የሚለውን እናያለን ማለት ነው። ቻናሉን ሰብስክራይብ አድርጋችሁ ጠብቁኝ ላችሁ ቶም ከዚህ ቪዲዮ ኮሜንት ስር ጻፉልኝ። መልካም ጊዜ።